ዌልካም ዛሬ በዚህ ርዕስ የምናነሳው ዩኒት 1 ኢንትሮዳክሽን የሂስትሪ ኮመን ኮርስ ነው በዩኒቨርሲቲ የሚሰጠው እና ይሄ ኦንላይን ሌክቸር ፕሪፔር የተደረገው በአዲስ አበባ ዩኒቨርሲቲ ተማሪዎች ነው። እኔ ከስኩል ኦፍ ሎው ኤልያስ እባላለሁ። And today we are going to see chapter 1 of history, and we are going to begin from 1.1, the nature and the uses of history. This is a topic that I am going to discuss with you. እና ቀደም እንዳልኩት ያው nature and the use of history ከሚለው ነው የምንጀምረው። ቻፕተር 1 ነው፣ ኢንትሮዳክሽን ፓርት ነው፣ ኮመን ኮርስ ነው፣ ሂስትሪ ነው። አሁን ቀደም እንደተባለው ቶፒኩ ኔቸር ኦፍ ሂስትሪ ይላል እና ስለ ሂስትሪ ኔቸር ምንነቱ what is the definition of history, the nature of history ሲባል ሂስትሪ እንደ አንድ የጥናት እና የምርምር ሳብጀክት ማተር ከሌሎች ኮርሶች የሚለየው ነገር ምንድነው? ለምሳሌ ከሎው ሊሆን ይችላል፣ ከፖለቲክስ፣ ከኢኮኖሚክስ ወይ ከሌላው ምንድነው የሚለየው? ወይንም ደግሞ ምን አይነት ኔቸር አለው፣ መቼ ጀመረ የሚለውን ነገር በጥቅሉ በዚህ ቶፒክ ነው የምናየው ማለት ነው። ተርሙን ስናይ ሂስትሪ የሚለው ነገር ድራይቭድ የተደረገው ፍሮም ዘ ግሪክ ወርድ ስቶሪያ፣ እዚህ እንደምታዩት ስቶሪያ ከሚለው ነው። ሚኒንጉም ኢንኳይሪ ኦር አን አካውንት ኦፍ ዋንስ ኢንኳይሪስ ማለት ነው። the first use of the term is attributed to one of the ancient Greek historians, Herodotus. እንግዲህ የሂስትሪ መጀመር፣ መስፋፋት፣ ማደግ ሲወራ በኤሌመንተሪም እንደምታስታውሱት በሃይ ስኩልም ቢሆን ሄሮዳተስ የተባለው የጥናት ምሁር፣ የሂስትሪ የጥናት ምሁር ይጠቀሳል ማለት ነው። እንግዲህ ለመጀመሪያ ጊዜም ጥቅም ላይ የዋለው ሂስቶሪያ የሚለው የግሪክ ቃል በሄሮዳተስ ነው። In ordinary usage, history means all the things that have happened in the human past. ይሄ ክሩድ ዴፊኒሽኑ ነው። በጥቅሉ ሂስትሪ ሲባል anything of past, anything that happened in past is referred as history. ይሄ ሳይንቲፊክ ሚኒንጉ አይደለም። ይሄ የጥናት ዲፊኒሽኑ አይደለም። ጀስት ምንድነው እሱ ክሩድ ዲፊኒሽን ልንለው እንችላለን። ወይንም ደግሞ በኦርዲነሪ ሴንስ ስንረዳው history is anything that happened in the past. Anything of past is referred as history. ይሁን እንጂ ቅድም እንዳልኩት ይሄ ኦርዲነሪ ወይንም ደግሞ ክሩድ ዲፊኒሽን ልንለው እንችላለን ማለት ነው። More specifically, the distinction is between what actually happened in the past or that part which exists independently of the historian and still awaits to be recorded, and the accounts of the past provided by historians. That is history. በሌላው ደግሞ ቀደም እንዳልነው የፓስት ነገርም ቢሆን ሪኮርድ የተደረገም ያልተደረገም ነገር ጀነራሊ ኢንዲፔንደንትሊ ኤግዚስት ያደረገ ታሪክ ወይንም ክስተት ነው ሂስትሪ ማለት ነው። ይሄ ማለት ምንድነው? ኢንዲፔንደንትሊ ኤግዚስት ያደረገ ሲባል ከሂስቶሪያኖቹ ጋር ያለው ግንኙነት ምንድነው? እነሱ ናሬት ያደርጉታል እንጂ የታሪኩ አካል አይደሉም ማለት ነው። ወይንም ደግሞ ታሪኩን የመቀየርና የመለወጥ ድርሻ የላቸውም። ጀስት
historians ምንድነው የሚያደርጉት? present ነው የሚያደርጉት as it is. Historians apply their expertise to surviving records in the right history in the form of accounts of the past ማለት ነው። Academically, history can be defined as an organized and systematic study of the past. ይሄኛው እንግዲህ it is very important meaning. It is very useful aspect of history ነው ማለት ነው። ምክንያቱም ቀደም መጀመሪያ ላይ ያየናቸው ሂስትሪን በኦርዲነሪ መንገድ ስንረዳው ነው። እዚህ ጋር ግን history is organized and systematic study of the past ነው። this is scientific meaning of history ነው ማለት ነው። ሳይንሳዊ የሆነው ዴፊኒሽኑ ነው ማለት ነው። ምክንያቱም science by its very nature organizes things systematically and then inquiry begins, study begins ማለት ነው። The study involves the discovery, collection, organization and the presentation of information about past events ይችላል ማለት ነው። እንግዲህ history organized systematic study of the past ስንል በዛ ውስጥ ምን አለ? ዲስከቨር ታደርጋለህ ማለት ነው። ለኛ ያልታወቀን አሁን ላይ ግን ፓስት ላይ ሀፕን ያደረገ ኢንሲደንት፣ ዴቨሎፕመንት፣ ሲቹዌሽን ዲስከቨር ይደረጋል፣ ኮሌክት ይደረጋል፣ ኢንፎርሜሽኖች ኦርጋናይዝ ይደረጋሉ፣ ከዛም ፕሬዘንት ይደረጋል as past ማለት ነው። as past event. Evidently what actually happened in the past is almost infinite ነው። ሌላ ደግሞ history infinite ነው. When we talk about past, there are innumerable actions. There were, countless actions and reactions in the past ማለት ነው። እነኛ ሁሉ እንዳለ አይደለም ሪኮርድ የምናደርገው ወይንም ሁሉንም ሰብስበን አይደለም ለጥናት የምናቀርበው ማለት ነው። ምክንያቱም ፓስት ውስጥ የተከሰቱ ክስተቶች ኢንፋናይት ናቸው፣ ስፍር ቁጥር የላቸውም ማለት ነው። ስለዚህ ሂስትሪ ኢንፋናይት ነው፣ ማለቂያ የለውም። ለምሳሌ ስለ አንድ ማህበረሰብ የሆነ የሂስትሪ ጥናት ቢጀመር የ100 ዓመት ሊሆን ይችላል፣ የ50 የ10 ስለ ባህሉ እንኳን ብናነሳ በዛ ውስጥ ብዙ ነገሮች አሉ። ብዙ ክስተቶች አሉ። ሰፋ አድርገን ደግሞ ሁሉንም የማህበረሰብ ስቴት እናጥና ብንል የፖለቲካ አስፔክቱ ራሱ አገር ነው፣ የኢኮኖሚው፣ የተለያየ የአካባቢው፣ የክላይሜቱ የተከሰተው ክስተት በጥቅሉ ምንድነው ማለት ነው? ኢንፋናይት ነው ማለት ነው። ሂስትሪ is infinite because we can't exactly record all events that happened in the past. ይሄ አይቻልም። ለዛ ነው ኢንፋናይት የተባለው ማለት ነው። Historians select which topics and the problems they wish to study as do natural scientists. እና ሂስቶሪያኖች ቅድም እንዳልኩት እያንዳንዱን አሰሱን ገሰሱን ሁሉ ለሳብጀክት ማተር ኦፍ ስተዲ ፕሬዘንት አያደርጉትም። አይቻልም፣ አቅሙም የለም፣ ላያስፈልግም ይችላል። ይመረጣል ማለት ነው። ይመረጥና ወሳኝ የሆኑ ቶፒኮች ለጥናት ይቀርባሉ እንጂ ሁሉ ነገር ፓስት ስለሆነ ብቻ ሳብጀክት ማተር ኦፍ study ላይሆን ይችላል ማለት ነው በሂስትሪ። in this regard the major concern of history is the study of human society and its interaction with the natural environment, which is also the subject of study by many other disciplines ማለት ነው። እንግዲህ ሂስትሪ የሚያጠናው human past ነው፣ human society in the past and its interaction with the natural environment ማለት ነው። ሰዎች ያለፈው ታሪካቸውና
ከአካባቢያቸው ጋር የነበረው ግንኙነት ኢንተራክሽን ምን ይመስል ነበረ? ለምሳሌ ድሮ ምን ያመርታሉ ሲባል ያው እንግዲህ ምርቱ ከተፈጥሮ ጋር የተገናኘ ነገር ነው። ይሄ ወዴት ይመራናል? ወደ ክላይሜቱ፣ ወደ ላንዱ፣ ወደ ጂኦግራፊው፣ በጥቅሉ ወደ ሌሎች ነገሮች ኢንቫይሮንመንትን የሚመለከቱ ጉዳዮች ያመራናል ማለት ነው። ምክንያቱም ኢንቫይሮንመንት ኤንድ ማን አር ኢንሴፐሬብል ስለሆነ ታሪክም ሲጠና አካባቢው አይቀርም ማለት ነው። የሰው ልጅ አካባቢ የት ይኖር እንደነበረ፣ በምን ይኖር እንደነበረ፣ ምን ያደርግ እንደነበረ ሲነሳ ኢንቫይሮንመንት የማይቀር ነገር ስለሆነ that is why we said the study of human society and its interaction with the natural environment የተባለው ማለት ነው። ናቹራል ኢንቫይሮንመንት ስንል እንግዲህ የተፈጥሮ ሰዎች የሰፈሩበት ኢንቫይሮንመንት በጥቅሉ ካፈር ከቅጠሉ ጀምሮ ያለው ነገር ነው ማለት ነው፣ ክላይሜቱንም ጨምሮ። so what differentiates history from other disciplines is that while the latter study the interaction between humans and their environment in the present state, history studies the interaction between the two in the past within the framework of the continuous process of change taking place in time. ሂስትሪ ቅድም መጀመሪያ ላይ እንዳልኩት ከሌሎቹ የጥናት ዘርፎች ምን ይለየዋል ሲባል ብዙ የሚለዩት ነገር አለ። ከዛ መካከል እንግዲህ አሁን ሂስትሪንና ኬሚስትሪን ኮምፔር ብናረግ ሂስትሪና ኬሚስትሪም ሶሳይቲ ከኔቸር ጋር ያለውን ግንኙነት ከኤንቫይሮንመንት ጋር ያለውን ግንኙነት ያጠናል። በተመሳሳይ ሂስትሪም ያጠናል። ነገር ግን ሂስትሪ ለየት የሚያደርገው ነገር it is reserved or restricted only to the past situations, developments. ይሄ ማለት ምንድነው? ሌሎች ኮርሶች፣ ሌሎች የጥናት እና ምርምር አለሞች ፓስትንም ፕሬዘንትንም ፉቸርንም ታች ያደርጋሉ ማለት ነው። ሂስትሪ ዲልስ ኦንሊ ዊዝ the past developments, the past action and the reaction, the past situation of a man and his interaction or her interaction as a man or as a woman with her environment, or the society and its environment in the past ማለት ነው። ያ ነው እንግዲህ ከሌሎቹ የሚለየው ማለት ነው። ይሄ ማለት ምንድነው? history is limited to past፣ ሌሎቹ ደግሞ past present futureም ታች ሊያረጉ ይችላሉ። በዚህ ነው የሚለየው ማለት ነው። because of the longevity of that time historians organize and divide the human past into discrete periods after identifying significant developments in politics, society, economy, culture, environment, etc. Through the rigorous study of documents and artifacts left by people of other times and other places. ሌላው የሂስትሪ ጥናት የሚመሰረተው በዶክመንቶች ላይ ነው። አርቲፋክት ማለት የቀደመው ማህበረሰብ ሲገለገልባቸው ወይም ሲጠቀምባቸው የነበሩ ቁሳቁሶች፣ የቤት እቃም ጨምሮ ኢቭን የተለያዩ ስትራክቸሮች፣ ቢልዲንግ ሊሆን ይችላል፣ ሮድ ሊሆን ይችላል፣ ብሪጅ፣ የተለያየ ነገር ማለት ነው። then they give a label to each period to convey the key characteristics and the developments of that era. Accordingly, history is conventionally divided into ancient, medieval and modern history ማለት ነው። ሌላ በሂስትሪ በሃይ ስኩልም እንደምታስታውሱት ፔሪዮዳይዜሽን የሚባል ነገር አለ።
በፔሪድ በታይም ሲሪስ ይከፋፈላል ማለት ነው። ይሄኛው ሂስትሪ ከዚህ ዘመን ጀምሮ እስከዚህ የነበረ፣ ይሄኛው ከዚህ እስከዛ፣ ያኛው ከዛ እስከዛ የተባለ ለምሳሌ አንሸንት ይባላል በጣም የቆየው፣ ሜዲቫል ማዕከለኛው፣ ሞደርን ይባላል ያሁኑ። እንደዛ አይነት በታይም ሲሪስ፣ ምክንያቱም ታይም ኢምፖርታንት ነው በታሪክ ማለት ነው። ታይም ከሌለ በታይም አይደንቲፋይ ካላደረግን ያንዳንዱን ዲቨሎፕመንት ፓስ ዲቨሎፕመንት አስቸጋሪ ስለሚሆን ፔሪዳይዜሽን አለ ማለት ነው። this is what we call periodization in history, one of the key characteristics of the discipline ማለት ነው። periodization በሂስትሪ the pillar of history ነው ማለት ነው፣ ምሰሶው። ምክንያቱም periodization ከሌለ ያንዳንዱ ክስተት በዚህ ጊዜ ተከስቷል፣ ይሄስ ከዚህ ጊዜ ነበረ ካልተባለ ኦልሞስት ዩዝለስ ነው የሚሆንብን ማለት ነው እንዳለ ናሬሽኑ። when historians talk about continuities or persisting patterns, they are not implying that a particular pattern applies to everyone in the world or even in particular country or region, nor are they claiming that absolutely nothing changed in the pattern they are describing. All aspects of human life, that is social, cultural, economic and political, in the past have been changing from time to time, and none of them were practiced in exactly the same way in the lifetime of our ancestors. Nevertheless, some things stay more or less the same for long periods, since few things ever change completely. For example, we continue to speak the languages of our ancestors, follow their beliefs and religious practices, wear the costumes they were wearing, continue to practice their agricultural or pastoral ways of life, maintain the fundamental components or structures of their social organization. In the same vein, the basic fabric of society in Ethiopia and as a whole remains similar and continues to have a special characteristics. የዚህ ፓራግራፍ ጨብጥ ምንድነው? ቼንጅ የሚባል ነገር አለ። ይሄ ቼንጅ ማህበረሰቡ በተለያየ አጋጣሚ በተለያየ ምክንያት የሚያሳየው ነው። በካልቸሩ፣ በቋንቋው፣ በፖለቲክሱ፣ በጥቅሉ in all aspects of societal life ወይንም ደግሞ ሶሳይቲ ቼንጅ አለ ማለት ነው። ይሄ ማለት ያለፈው ማህበረሰብ ካሁኑ ማህበረሰብ አንፃር ሲታይ ብዙ የተለያዩ ነገሮች ሊኖሩ ይችላሉ። ነገር ግን ኮንቲኒቲ አለው እንዳለ 100% እኛ አባቶቻችን ከሚኖሩት የተለየ ህይወት አይደለም የምንኖረው። ለውጥም ቢኖር ለምሳሌ በፖለቲካው ዓለም ሊሆን ይችላል። ለምሳሌ አባቶቻችን በሞናርኪ ስርዓት በንጉሳዊ ስርዓት ውስጥ ነበሩ። አሁን እኛ አልነበርንም፣ በዚህ እንለያያለን። ነገር ግን በቋንቋችን እንገናኛለን። እነሱም ተመሳሳይ ቋንቋ ይጠቀሙ ነበር ማለት ነው። እኛ አሁን እንደምንጠቀመው አይነት አለባበሳችን ሞር ኦር ሌስ ተመሳሳይ ነው። ሳይኮሎጂ፣ ሞራሊቲ፣ የተለያየ አስፔክታችን ልዩነትን ቢኖረው ቼንጅ እየመጣ ቢለወጥም ሂስትሪ ኮንቲኒቲ ያለው ለማለት ነው። ይሄ ፓራግራፍ እዚህ ጋር የተጻፈው ማለት ነው። ኮንቲኒቲው ደግሞ ሪሌቲቭ ነው። ምክንያቱም ኤግዛክትሊ ፓስት አይደለም አሁን ላይ ኮንቲኒየስሊ ኤግዚስት ወይንም ደግሞ የተካሄደ ያለው ማለት ነው። ምክንያቱም ቼንጅ አለ። ቼንጅም ቢኖር ግን ሲሆነ ሰንሰለት አለ ማለት ነው። የሰንሰለቱ ጥንካሬ ሪሌቲቭ ነው። አንዳንድ ሶሳይቲ ምንም ላይቀየር ይችላል። አብዛኛው እንትኑ ለብዙ አመታት ሴም ሊሆኑ ይችላሉ። አንዳንድ ሶሳይቲ ደግሞ በተለያየ አጋጣሚ በተለያየ ምክንያት በየ100 አመቱም ቢሆን በየ10 አመቱም
ራዲካል የሆነ ለውጥ ያመጡ ይችላሉ በተለያየ አስፔክት። ሆኖም ቀረ ግን እርሾ አለ ማለት ነው። የፓስት የድሮ የቀድሞ የአባቶቻችን ህይወት አኗኗር ታሪክ እርሾ አለ። ዛት ኢዝ ዋት ዊ ኮል ኮንቲኒቲ ነው። አንድ ቶፒክ ጨርሰናል በሚገባ ምንም ሳናስቀር። አንድ ቶፒክ የመጀመሪያውን the nature of history የሚለው ኤን ማለት ነው። አሁን ወደ ቢ ሁለተኛው ሳብ ቶፒክ ስንሄድ the nature of history ቀጥሎ uses of history ነው። history እንዲህ ይጠናል፣ እንዲህ ነው ምንነቱ፣ ይሄን ያጠናል ብለናል። እንደዚህ አይነት ፊቸሮች አሉት ብለናል። ምንድነው ጥቅሙ? ለምንድነው የምናጠናው የሚሉ ሰዎች ቢመጡ ለነሱ ነው እንግዲህ ይሄ ተጻፈው ማለት ነው። ብዙ ሰው ይጠይቃል። ምክንያቱም አንድ ነገር ጥቅሙ መታወቅ አለበት። People live in the present and they plan for and worry about the future. History, however, is the study of the past. Why bother with the past while living in the present and anticipating what is yet to come? ቀደም እንዳልነው ታሪክ ያለፈ ነገር ነው። ስላለፈ ጉዳይ ነው የሚያወራው ብለናል። እኛ ዛሬ ነው የምንኖረው። የሚያሳስበንም ትናንትና ሳይሆን ነገ ነው መሆን ያለበት። ስለዚህ ወዳጄ ሆይ ለምንድነው ትናንት የሚያሳስብህ ነው ብሎ የምጠይቀው? እንግዲህ መልስ አለ። አንደኛው ለዛ መልስ የሚሆን history helps better understand the present። ቀደም እንዳልነው የዛሬው ህይወታችን መቶ በመቶ ካለፈው የአባቶቻችን ታሪክ የተለየ ስላልሆነ ዛሬ ላይ የሚከሰቱ ክስተቶች አብዛኞቹ የፓስት ኮንቲኒቲ ስለሚሆኑ ፓስትን ካወቅ መሰረቱን የዛሬውንም ክስተት ታውቃለህ ማለት ነው። history is the only significant storehouse of information available for the examination and analysis of how people behaved and acted in the past። ባለፉት ዘመናት ሰዎች እንዴት ይኖሩ እንደነበርና ምን አይነት ባህሪ እንደነበራቸው እንዴት ቢሄቭ እንደሚያደርጉ ካወቅ አሁን ላይ የሚኖሩ ሰዎችንም ለመረዳት ብዙ አዳግተም። ምክንያቱም አሁን ላይ የሚኖሩ ሰዎች መቶ በመቶ ካለፈው ማህበረሰብ የተለዩ አይደሉም። የነኛ የልጅ ልጆች ወይ ልጆች ናቸው። ከዛ የወረሱት ብዙ ባህሪ ብዙ ታሪክ አላቸው ዛሬ ላይ ኑሯቸውን አፌክት የሚያደርግ ማለት ነው። ስለዚህ ዛሬን ለመረዳት ነገን ትናንትን ማወቅ ተገቢ ነው ማለት ነው። People need to produce some sort of account of their past because it is difficult to understand problems that face humanity and society today without tracing their origins in the past. እስቲ ለምሳሌ አሁን ላይተንመንት የሚባል ነበር ድሮ በ17ኛው ክፍለ ዘመን በ19 እንደዛ በፍሬንች በተለይ ታዋቂ ነው። እንደዛ አይነት የኢንተሌክቹዋል ሪቮሉሽን አይነት ያ እንግዲህ ፓስት ነው አይደለም። ዛሬ ደግሞ ዲሞክራሲ የምንለው ነገር አለ። ፍሪደም፣ ሊበርቲ፣ ሁማን ራይት የሚባሉ አዲስ የሚመስሉ በፖለቲካው በማህበረሰቡ ውስጥ በጣም የታወቁ ነገሮች አሉ ማለት ነው። የነኚህ ምንጫቸው ከየት ነው ሲባል ቀደም የጠቀስኩት ኢንላይትመንት የድሮ በፍሬንች ኢንተሌክቹዋል ሪቮሉሽን በተከሰተው ክስተት ነው ማለት ነው። ከዛ ነው የመነጩት። ስለዚህ ዛሬ እነኚህን ለመረዳት ወዴት ሄድክ ማለት ነው? ወደ 17 ምናምን ወደ ኋላ ተመልሰ የዛሬ 300 200 አመት ማለት ነው እንግዲህ። ስለዚህ ለምን ጠቀመ ማለት ነው? ዛሬ ላይ የሚከሰቱ ክስተቶች አብዛኛውን ጊዜ
ምንጫቸው ሀሳቦችም ሊሆኑ ይችላሉ። ፓስት ነው ሩታቸው ማለት ነው። ሶ if you want to understand the present in a very clear manner, you have to understand the past, because the past is the root of the present ማለት ነው። Put differently, knowledge of relevant historical background is essential for a balanced and in-depth understanding of many current world situations. ቀደም እንዳልኩት world situations አሁን human rights ምናምን የሚባለው ሊበርቲ ይሄ ሁሉ የመነጨው ከዛሬ 300 አመታት በፊትና አንዳንዱም ወደ ከዛሬ 500 አመት ወደ ኋላ ይሄዳል ማለት ነው። በዚህ መልኩ ስናየው ፓስትን መረዳት ዛሬን ለመረዳት ይጠቅማል። ሁለተኛ history provides a sense of identity. history provides a sense of identity ምን ማለት ነው? knowledge of history is indispensable to understand who we are and where we fit in the world. እንደ ማህበረሰብም ሆነ እንደ ግለሰብ ፓስትን ስታቅ ከየት እንደመጣችሁ ያንተ ማህበረሰብ የዛሬ 100 አመት ምን እንደነበረ በአለም ላይ ያለ ድርሻ እንደ ማህበረሰብ ባለፉት ዘመናት ምን እንደነበር እንድትረዳ የማንነት ጥያቄዎች ሲነሱ አንደኛው መልስ ሰጪ ሂስትሪ ነው ማለት ነው። ሌሎቹም ቢኖሩ አንደኛው መልስ ሰጪ ሂስትሪ ነው። ምን ይላል? ያንተ አባቶች ቅድመ አያቶች ያንተ ማህበረሰብ እንዲህ ነበረ፣ ከዛ እንዲህ ሆነ፣ እንደዚህ የሆነ እዚህ ደረሰ የሚለውን ነገር ያሳያል ማለት ነው። as memory is to the individual, history is to the society ማለት ነው። ማህበረሰቡ ማስታወሻ ነው። በፊት እንዲህ ይኖር ነበር፣ ፊውዳል ኮሚኒቲ ነበር፣ ከዛ እንደዚህ ሆነ፣ ሞናርኪ ነበር፣ ከዛ ኮንስቲቱሽናል ሞናርኪ፣ ዲሞክራሲ ምን እየተባለ በዚህ ኢኮኖሚ፣ በዚህ ቋንቋ፣ በዚህ ባህላዊ ስቴት ነበሩ፣ ከዛ አሁን ላይ የምታዩት ሶሳይቲ መጣ የሚለውን ነገር ያስረዳል ማለት ነው። an individual without memory finds great difficulty in relating to others and in taking intelligent decisions. ለምሳሌ አንተ መቼ እንደተወለድክ ባታቅ እንደ ግለሰብ እንደወጣ ስንት አመትህ እንደሆነ ባታውቅ ቤተሰብህን ባታውቅ ምን አይነት ኮንፊውዥን እንደሆነ አስብ። ዛሬ ላይ ያለው ህይወት ማለት ነው። the same applies to the society. ሶሳይቲም ትናንትናውን የዛሬ 10 አመት ታሪኩን ጀምሮ ባያቅ አጣጥሩን የመቶን የሺው ይቅርና ማለት ነው። መቼ እንደጀመሩት እንደ ማህበረሰብ መኖር እዛም ከባቢ መቼ እንደሰፈሩ ባያቁ ቋንቋቸው መቼ እንደተጀመረ ባያቁ ምንድናቸው እነሱ? ኮሌክሽን ኦፍ ሉናቲክስ ነው ማለት ነው። እብዶች ናቸው እነሱ። ግራ ይገባሉ፣ ኮንፊውዝድ ይሆናሉ ማለት ነው። ስለዚህ ይህ እንዳይሆን ሴንስ ኦፍ አይደንቲቲ እንዲኖራቸው ማህበረሰቦች ታሪካቸውን አጥብቀው ማወቅ አለባቸው ማለት ነው። a society without history would be in similar condition. ቅድም እንዳልኩ ግለሰቡ ኮንፊውዝ እንደሚሆነው ሁሉ ፓስቱን ሲቀር እንዲሁም ማህበረሰብ ማለት ነው። ማህበረሰብ ላይ አደጋው ከባድ ነው። ምክንያቱም ማህበረሰብ ኮንፊውዝ ከሆነ ማንነቱ ከጠፋበት ብዙ ነገር ሊፈራርሳል። it is only through sense of history that communities define their identity, orient them, and understand their relationships with the past and with other societies ማለት ነው። ሌላው ጥቅሙ history provides the basic background for other disciplines ይባላል። ሂስትሪ ለሌሎች ተዛማጅ የጥናት ዘርፎች መሰረታዊ እውቀት ጥሎ ያልፋል ማለት ነው። ለምሳሌ ፖለቲካል ሳይንስ የሚያጠና ሰው
የሂስትሪ እውቀት ከሌለው በጣም አዳጋች ሊሆንበት ነው ማለት ነው። ተነስቶ ኢትዮጵያ 100 ዓመቷ ነው የኢትዮጵያ ታሪክ 100 ዓመት ነው ሊል ነው ማለት ነው። which is very wrong and very stupid. ሪሊጅን የሚያጠና ሃይማኖቱ መቼ እንደጀመረ የዛሬ 1000 ዓመታት 100 ዓመታት ምን እንደሚመስል ምን አይነት ክስተቶችን እንዳስተናገደ ሪፎርሜሽን ነበር ወይ እንዳለ ከመጀመሪያው ጀምሮ ያለው የሃይማኖቱ ትምህርት እንዳለ አለ። ለምሳሌ አሁን አንድ ሰው ተነስቶ ክርስቲያኒቲ ላይ ጥናት ሊያደርግ ቢፈልግ ዛሬ ላይ ያለውን ዶክትሪን ብቻ መረዳት ተገቢ አይደለም። ምክንያቱም ክርስቲያኒቲ ብዙ ሪፎርሜሽን አካሂደዋል። ራሱ ሪፎርሜሽን የሚባል ፔሪየድ ነበር በማርቲን ሉተር ኪንግ ማርቲን ሉተር የፕሮቴስታንቱ መስራች ማለት ነው። ማርቲን ሉተር ኪንግ የአሜሪካኑ ሶሻል አክቲቪስት ነው። እንደዚሁ ሂስትሪ ያስፈልጋል ማለት ነው። ፓስት ኢምፖርታንት ስለሆነ ማለት ነው። የፓስት ነገር የሌለበት የጥናት ዘርፍ ሬር ነው። ሶሲዮሎጂ ስለ ማህበረሰብ ነው ጭራሽ በስፋት የሂስትሪ እውቀት ያስፈልጋል። ፖለቲካል ሳይንስ ቅድም እንዳልኩት የዛሬው ፖለቲካል ዴቨሎፕመንት የህዝቡ ጥያቄ የመንግስቱ ስህተት መልካም ነገሮችም ጥሩ ነገሮችም መሰረታቸው ፓስት ስለሆነ ስለ ኢትዮጵያ ፓስት ማወቅ አለበት። ከዚህ በፊት የኢትዮጵያ ስርዓተ መንግስት ልምዱ ምንድነው የሚለውን ካላወቀ ፖለቲካል ሳይንስ ቢሆን ሳይንቲስት ለመሆን ቢፈልግ ጥናት ለማድረግ ቢፈልግ ካለ ሂስትሪ እውቀት ከፌስቡክ ባለፈ የሚያደርገው ነገር እንደሌለ እኔ እርግጠኛ ነኝ። አንትሮፖሎጂ በጣም አስፈላጊ የሆነ የጥናት ክፍል ነው። በጣም ብዙ ፐርሰንቱ ሂስቶሪካል ነው ማለት ነው። አንትሮፖሎጂ ሰዎች ከየት መጡ ሲባል ምን ነበሩ፣ ምን ያደርጉ ነበር፣ እንዴት ነበር የሚኖሩ ሲባል የግድ ፓስታቸው መታወቃል። ኢኮኖሚክስም አሁን የኢትዮጵያን ኢኮኖሚ ለማጥናት የኢትዮጵያ ኢኮኖሚ ምን አይነት ሂደቶችን አሳልፈዋል፣ እንደዛ አይነት ሂደቶችን በማሳለፉ ምክንያት ዛሬ ላይ ያለውን የኢኮኖሚ ነባራዊ ሁኔታ አፌክት ያደረገው ነገር አለ ወይ ብሎ መጠናት አለበት። አሉ። ለምሳሌ ኢትዮጵያ ለብዙ ዘመናት ፊውዳል ስቴት በመሆኗ ብዙ ወደ ኋላ የቀረችበት ምክንያት አለ። በፊሎሶፊም እንደዚሁ አርት ሰዎች በመጻፍም ስዕል በመሳልም በሙዚቃውም በምኑም እንዴት ነበር ያለፉት የህይወታቸው ያሳለፉት ሊትሬቸር ሶ በጥቅሉ history provides the basic background for other disciplines ማለት ነው። just history እንደ ግድግዳ ሆኖ ሌሎች ደግሞ እዛ ግድግዳ ላይ እንደሚጻፉ ጽሁፎች ወይንም እንደሚለጠፉ ነገሮች ሲሆን ሂስትሪ ደግሞ ያ ግድግዳን ይዞ ያለ ማለት ነው። ካለሱ አያምርብህም ማለት ነው። አንትሮፖሎጂም ቢሆን ኢኮኖሚክስም ቢሆን ፖለቲካል ሳይንስም ሶሲዮሎጂ ምንም አብዛኞቹ የሶሻል ስቴዲ መሰረታቸው ሂስትሪ ነው ማለት ነው። ሌላ history teaches critical skills. Studying history helps students to develop key research skills. These include how to find and evaluate sources, how to make coherent arguments based on various kinds of evidence, and present clearly in writing. History teaches critical skills ማለት ምንድነው? history ቅድም እንዳልኩት ሪሰርች ስኪል ላይ የተመሰረተ ነው። ሳይንቲፊክ ነው። it is organized in systematic study ብለናል። ስለዚህ እንደዛ አይነት ስታዲ ምንድነው ሊሰጥ የሚችለው? ሪሰርች ስኪል ነው። አናሊሲስ ሶርሶቹን ኢቫሉዌት የማድረግ ኮሄረንት አርጊውመንት
ፋላሲ ያሌለበት አይነት አርጊውመንት ክሬት የማድረግ ኤቪደንስ የመምረጥ ተጨባጭ መረጃ ላይ የተመረኮዘ ናሬሽን የማቅረብ ስኪሎችን ይሰጣል። ይሄ ማለት ምንድነው? በአፈ ታሪክ ሶርሱ በማይታወቅ እንዴት እንደተጠና እንዴት እንደተገኘ በማይታወቅ አሉባልታ ላይ በተመረኮዘ ወሬ አትዋልልም። እምብለ በማይሆን ሀሳብ ግራ አይገባም። በሐሰት ትርክ በጥላቻ በማይሆን አጀንዳ የተግበሰበሰ እውቀት ውስጥ አትዘፈቅም ማለት ነው። ስለዚህ ሂስትሪ ምን ያደርጋል? ሚዛናዊ የሆነ ግምትና አንደርስታንዲንግ እንዲኖር ኮረንት አርጊውመንት ክሬት እንድታደርግ አንዱ ተነስቶ የሆነ ዘመን እከል የሚባለው ማህበረሰብ እንዲህ አድርጓል እንዲህ ነበር ሲባል አንተ ምን ትጠይቃለህ? ጥናቱ እንዴት ተጠና? ኤቪደንሱ ምንድነው? ሶርሱን ኢቫሉዌት ታደርጋለህ። ኮሄረንት የሆነ አርጊውመንት ትፈልጋለህ ማለት ነው። ካለበለዛ ዝም ብለህ አትሞላም በዛ ማለት ነው። this analytical and communication skills are highly usable in other academic pursuits ማለት ነው። እንደዚህ አይነት ስኪል ለብዙዎቹም ለሌሎቹም ይጠቅማል። ቀደም ለጠቀስናቸው የጥናት ዓለሞችን ማለት ነው። gaining skills in sorting through diverse interpretations is also essential to make informed decisions in our day-to-day life. ለብዙ ነገር ይጠቅማል። ለዕለት ህይወት ሁሉ ሌላ ጥቅሙ history helps develop tolerance and open-mindedness. Most of us have a tendency to regard our own cultural practices, styles and values as right and proper. ማንኛውም ሰው just በደመ ነፍሱ የራሱ የሆነውን ነገር የመውደድ ሌሎቹን ገፋ የማድረግ ነገር ብዙ ወደዛ ያለ መሳቡ ኢንስቲንክት አለ፣ የተፈጥሮ ነው። አሁን ይሄ በአኒማልም ወርልድ አለ፣ ኮመን ነው። አሁንም እንግዲህ አኒማሎች በግ ከበግ ጋር ነው አይደለም፣ ፍየል ከፍየል ጋር ነው ወይንም ከብት ከከብት ጋር ነው የሚሳሳበው እንጂ በተቃራኒው በጎች ከፍየል ጋር ለመዋል ፍላጎት ሲያሳድሩ ወይንም በተገላቢጦሹ ሌሎች እንስሶች ከሌሎቹ ጋር አንዱ መንጋ ከሌላው መንጋ ጋር ያለው እንትን ያው ሞር በደመ ነፍሱ በኢንስቲንክቱ ብዙ ዲቨሎፕ የሆነ አይደለም ማለት ነው። እንደዛ የሚገፋፋቸው ነገር የለም። ሰዎችም እንደዚሁ ናቸው። እነሱ ከሚናገሩት ቋንቋ ባለፈ እነሱ ከሚያውቁት ባህል ባለፈ ሌላውን ኢንተርቴን ማድረግ ከውስጥ የሚገፋፋ ነገር የለም። በተፈጥሮ የራስን ብቻ ነው። ነገር ግን እንደ ሰው ደግሞ ኢንተሊጀንት ስትሆን፣ የተማርክ ስትሆን፣ በተለይም የሂስትሪ እውቀት ሲኖር ኦፕን ማይንድድ ትሆናለህ። ሌሎችን ቶሌሬት የማድረግ ሌላውን ለመረዳት፣ ሌላውን ለማወቅ፣ ሌላውን አፕሪሺየት ለማድረግ፣ ሌላውን ህይወት ማለት ነው አንተ እንደምትኖረው ሌላውም በተለያየ መልኩ ይኖራል። ስለዚህ ልዩነትን አኮሞዴት ታደርጋለህ ማለት ነው። ቶሌሬትም ታደርጋለህ፣ ኦፕን ማይንድድ ትሆናለህ፣ አፕሪሺየትም ታደርጋለህ የሌላውን ባህል፣ የሌላውን ልዩ አመለካከት። studying different societies in the past is like going to a foreign country which contributes to rid ourselves of some of our inherent cultural provincialism. በጣም እኔ ያልኩትን ነው እዚህ ጋር ያስቀመጠው ማለት inherent cultural provincialism አለ። inherently የአካባቢህን ነው የምትመርጠው ወይም የምትሳብበት ነገር ማለት ነው። ኢንስቲንክት ነው ይሄ በውስጥ ያለ ደመነፍሳዊ አይነት
ካራክተር ነው ማለት ነው። by studying the past, students of history acquire broad perspectives that give them the range and flexibility required in many life situations. ለብዙ የህይወት አስፔክት ጠቃሚ የሆነ ነገር ታገኝበታለህ ማለት ነው። ሌላው ጥቅሙ history supplies endless source of fascination። ስለ ፓስት ስናወራ ስለ ብዙ ድንቅ ነገሮችም እያወራን ነው። ለምሳሌ ኢትዮጵያ የዛሬ ስንት መቶና ስንት ሺህ ዓመታት ታሪኳ ወደ ኋላ ሲታይ በዛን ጊዜ የነበሩ ሰዎች አሁን ላይ በጣም ይከብዳል የምንላቸውን ነገሮች አድርገዋል። ለምሳሌ ብዙ ሳይታጠቁ ጣሊያኖችን አሸንፈዋል። ከነሱ በላይ የታጠቁትን አክሱምን እንደዚህ አይነት ነገር ኮንስትራክት አድርገዋል። የገዳ ሲስተምን ኢንቨንት አድርገዋል። እነኚህ ሰዎች የሚደነቅ ታሪክ አላቸው። የሚደነቅ ነገርንም እናገኝበታለን። exploring the ways people in distant ages constructed their lives involves a sense of beauty and excitement and ultimately another perspective on human life and society። ውበት ድንቅ ነገር ግሩም እጹብ ድንቅ የምንላቸውን ነገሮች እናገኛለን ማለት ነው። ምክንያቱም ፓስት የሚያሳየን ብዙ ድንቆች አሉ። to conclude history should be studied because it is essential to the individual and the society። ለምሳሌ ሌላውን የአፍሪካን ታሪክ ስናይ ግብጾች የዛሬ 3000 ዓመት ያንን ፒራሚድ ሰሩ። ኢቭን ዘንድ አሁን ላይ መስራት በማይቻልበት ሁኔታ ነው ያለውን ቴክኖሎጂ ተጠቅመን ራሱ እንዴት ሰሩት? እንዴት ሰው በዛን ጊዜ ይሄን አሰበ ምትለው? እንዴት ሰው እንዲያደረገ የምትለው ነገሮች አሉ ማለት ነው። only through studying history we can grasp how and why things change, and only through history we can understand what elements of society persist despite change። ቼንጅ የሚለውም ነገር ኢምፖርታንት ነው። ምክንያቱም በሶሳይቲው ቼንጆች አሉ። ፖለቲካል ቼንጅ አለ፣ ካልቸራል ቼንጅ አለ፣ ሪሊጂየስ ብዙ አይነት ኢንቫይሮንሜንታል ቼንጅ አለ። ክላይሜቱ ቼንጅ ይሆናል። በዚህም ቼንጅ የሚኖር አስፔክት መርሳት የለብንም። ኤስቴቲክ and humanistic goals also aspire people to study the past far removed from present day utility. Nevertheless, just as history can be useful, it can also be abused። እዚህ ጋር ነው እንግዲህ አሁን ማስተማር ያለበት። ምክንያቱም እንደዚህ አይነት ነገር በኢትዮጵያ ውስጥ ስላለ ማለት ነው። ሂስትሪ ዩስፉል ነው ብለናል። ቅድም የጠቀስናቸውን ነገሮች እያነሳን ተወያይተናል ማለት ነው። ነገር ግን አቢዩዝም ይደረጋል። ሂስትሪን ለጥፋት የሚያውሉ ሰዎችም አሉ። ያለፈውን ታሪክ በማይሆን መልኩ ፕሬዘንት በማድረግ ሚስ ኢንተርፕሬት በማድረግ ሚስ ፕሬዘንት በማድረግ ለዛሬው ጥቅማቸው ለጊዜያዊ ጥቅማቸው ሲሉ ህዝብን የሚጎዱ አካላት አሉ። ሂስትሪ ኮረፕት ይሆናል። ኮረፕት በሆነ መንገድ ኢንተርፕሬት ካደረግ ነው ማለት ነው። ሂስትሪ አቢዩዝ ይሆናል። ሂስትሪ ለብዙ መጥፎ ነገሮች ተጋላጭ ነው። such abuses come mainly from deliberate manipulation of the past to fit current political agenda ማለት ነው። የዛሬውን የፖለቲካ አጀንዳ ለማስፈጸም ዲስቶርት ታደርጋለህ ማለት ነው እውነታውን። ያ ከባድ ነው። in such cases history is written backward። እንደዚህ ከሆነ ሂስትሪ ሪሪትን ይሆናል ማለት ነው። በመጥፎ መልኩ ታሪክን ራይት የሚያደርጉ የክፉ ታሪክ ጻፊዎች አሉ። ኢቭን ታሪኩ ሳይፈጠር ማለት ነው። እነኚህ ሰዎች የታይገር ይበላቸውና ሀገርን የሚያጠፉ ለማህበረሰብ የማይጠቅሙ ሰልፊሽ ናቸው።
የታሪክ ነውረኞች ናቸው ማለት ነው። they are the sinners of history, the people who committed grave sin against their forefathers ማለት ነው። በቅድመ አባቶቻቸው አያቶቻቸው ላይ ኃጢአትን የሚሰሩ ናቸው። ምክንያቱም አባቶቻቸው እናቶቻቸው ያላደረጉትን አድርገዋል፣ እንዲነበር እንዲሆኗል ብለው ሪራይት የሚያደርጉ ስትሪም ባክዋርድ ዲስቶርት የሚያደርጉ አቢዩዝ የሚያደርጉ አሻጥረኞችም አሉ። that is the past is described and interpreted to justify the present. ፕሬዘንትን ጀስቲፋይ ለማድረግ ዲስቶርት ሊሆን ይችላል። while personal biases are not always avoidable, a historian is different from a propagandist in that the former takes care to document his judgment and assertions so that they can be subjected to independent and external verification ማለት ነው። ሂስቶሪያን እንግዲህ ፕሮፓጋንዲስት መሆን የለበትም። ፕሮፓጋንዳ ፎልስም ትሩም በሆነ ኢንፎርሜሽን ላይ ብቻ የተፈለገውን ጥቅም በሚያስገኝ መልኩ ናሬት ማድረግ ነው ማለት ነው እንጂ ስለ እውነታው ውሸቱ ዳዝንት ማተር። ሂስቶሪያን ደግሞ በተወሰነ ብቻ አይደለም፣ በተቻለ መልኩ ኦብጀክቲቭ የሆነ ነገር ፕሬዘንት ማድረግ አለበት። ሳብጀክቲቭ የሆነ ቢያስ መቀነስ አለበት። አንዳንዴ ሰው በመሆናችን የምንሰራቸው ስህተቶች አሉ። አንአቮይደብል የተባለው ለዛ ነው። እንደዛም ሆኖ ግን በተወሰነ ኢንዲፔንደንት የሆነ ጥናት እና ሳብጀክትድ ቱ ኤክስተርናል ቬሪፊኬሽን የሆነ አይነት ጥናት ተጠንቶ በሂስቶሪያን መቅረብ አለበት እንጂ ሂስቶሪያን must not act as a propagandist. That said, how do historians study and interpret the past and the changes that took place in periods during which they have not lived? ከዛ ሌላ the most important question ይመጣል። እንግዲህ ምን ብለናል? ሂስቶሪያኖች የጥናት ጽሑፋቸውን ሲያቀርቡ ኢንዲፔንደንት በሆነ መንገድ ከሳብጀክቲቪቲ ነጻ በሆነ ጀጅመንት ሶርስ ላይ ቤዝድ የሆነ ኢንተርፕሬቴሽን ማቅረብ ያለባቸው። እንደዚህ ስንል ግን እነሱ ያልኖሩበትን ዘመንና ታሪክ ያላዩትን ማለት ነው። እንዴት ነው የሚያጠኑት? እንዴት ነው ፓስትን ኢንተርፕሬት የሚያደርጉት? and the changes that took place in periods during which they have not lived. የተለያዩ ክስተቶች ተከስተዋል። ታሪኩ ተከሰተ በኋላ ሌላም ታሪክ አለ። ያንን እንዴት ነው ኦብጀክቲቭ በሆነ መልኩ ቢያስ ሳይፈጥሩ አቢዩዝ ሳያደርጉ ፕሬዘንት የሚያደርጉት የሚል ጥያቄ አለ። ይሄን ጥያቄ የሚመልስልን 1.2 ሶርስስ ኤንድ ሜተድስ ኦፍ ሂስቶሪካል ስታዲ ማለት ነው። ሜተድ አለው፣ እንዴት እንደሚጠና፣ እንዴት ሂስትሪ ኢንተርፕሬት እንደሚደረግ እና ክስተቶችንም እንዴት መረዳት እንዳለብን ይሄኛው ሁለተኛው ሳብ ቶፒክ ነው። የመጀመሪያው the nature of history and the uses of history ነበር። አሁን ይሄ 1.2 sources and methods of historical study የሚል አለ። ይሄ በሚቀጥለው ኤፒሶድ ነው የምናየው ማለት ነው። በሚቀጥለው እናየዋለን። ይሄ እስካሁን ያወራ ነው ለዛሬ በቃናል። ቀድም እንዳልኩት ይሄ ለዩኒቨርሲቲ ተማሪዎች ሂስትሪ እንደ ኮመን ኮርስ ለሁሉም ይሰጣልና በጣም ጠቃሚ የሆነ አይነት ፕሬዘንቴሽን ነው። ኦንላይን ሌክቸር ነው። ስለዚህ ለጓደኞቻችሁም ሼር አድርጉ። ቅድም እንዳልኩት ይሄ ፕሬዘንቴሽን የቀረበው ይሄ ኦንላይን ሌክቸር የቀረበው
በአዲስ አበባ ዩኒቨርሲቲ ተማሪዎች ነው። እኔ የህግ ተማሪ ነኝ። ኤልያስ እባላለሁ። በሚቀጥለው እስከምንገናኝ በዚህ በሚቀጥለው ርዕስ ዊሽ ዩ ጉድ ስታዲ ታይም ማለት ነው። ይህን ይመስላል እንግዲህ ዛሬው